ጤና ይስጥልኝ የጥለት ኢትዮጵያ ተከታታዮች፣ እንደምንሰነበታችሁ። ሁሌም እንደምናደርገው በተለያዩ ጊዜ ከሀገር በቀል እውቀቶች ጋር የተያያዙ ምሁራንን፣ አባቶችን፣ እናቶችንም ለማቅረብ በምናደርገው ጥረት ዛሬም ልዩ እንግዳ ይዤ ቀርብ ያለሁኝ በሩቁ ከምንሳሳላቸው ከምናደንቃቸው የሀገር በቀል እውቀቶች ጋር በተያያዘ ትልቅ እውቀት ያላቸው አንድ ዓለም አቀፍ ሳይንቲስት ኢትዮጵያዊ ዛሬ ይዤ ቀርብ ያለሁኝ ፕሮፌሰር ምትኩ በላቸው ይባላሉ። ፕሮፌሰር እንኳን ደህና መጡ። እንኳን ደህና ቆያችሁኝ። ፕሮፌሰርን እንግዲህ የማያውቃቸው ያለ አይመስለኝም። በናሽናል ጂኦግራፊ ዘወድር ስንመለከታቸው የኛ ሀገር ተወላጅ ኢትዮጵያዊ መሆናቸውን እስከ ቅርብ ጊዜ ድረስ አላውቅም ነበረ። በቤልጂየም ሀገር ተምረው በአገልግሎት ላይ የሚገኙ በዓለም ደረጃ ከታወቁ ታላላቅ የቀዶ ጥገና ሐኪሞች አንዱ የሆኑ በቤልጂየም ሀገር ከሀገር ግንባታ መሪዎችና የሙያ አባቶች አንዱ ሆነው በሀገሪቱ የሚጠቀሱና የሚገለጹ ትውልደ ኢትዮጵያዊ ዓለም አቀፋዊ ሰው ናቸው። እረኛው ሐኪም ይሄን መጽሐፍ እረኛው ሐኪም በሚል ርዕስ በቤልጂየም ቋንቋ ነው መሰለኝ የጻፉት መጀመሪያ። ከዛ በኋላ አዜብ ወርቁ በምትባል እህታችን ወደ አማርኛ ተተርጉሞ በ2011 ለገበያ ውሏል። ይሄንን መጽሐፍ አንብቤ ነው እሳቸውን ለማግኘት በጣም ለረጅም ጊዜ ስጓጓና ስመኝ ኖሬ። በአጋጣሚ ሰሞኑ እዚህ መጽሐፉን ለማስመረቅ አዲስ አበባ መምጣታቸውን ስሰማ ደወልኩላቸው። አፈላልጌ ባላቸው አጭር ሰዓት እንደምንም ብለው ይሄንን ውድ ሰዓታቸውን ለዚህ ለኢትዮጵያ ለጥለት ኢትዮጵያ ተመልካቾች ለማካፈል ፈቃደኛ ሆነው ተገኝተዋል። አሁንም በድጋሜ አመሰግናለሁኝ ይሄን ስላደረጉ። የመጀመሪያ ጥያቄ የሚሆነው ፕሮፌሰር፣ ይሄ እረኛው ሐኪም መጽሐፍ ላይ ያለች ፎቶ አለች፣ ይሄ የሚያዩዋት በናሽናል ጂኦግራፊ ተደጋግሞ በየጊዜው የምናያት ነበረች እና እቺ ድንቅ ፎቶ መቼና የት እንደተነሷት ያስታውሳሉ? በደንብ አስታውሳለሁ። ምክንያቱም አንድ የኔ ስራ ባልደረባና ጓደኛ ነው ያነሳው፣ ፕሮፌሽናል አይደለም። ይህ መጽሐፉ የመጀመሪያ ድራፍቱ ተጽፎ ወደ ማለቅ ሲሄድ የእንትኑን የመጀመሪያውን ሽፋን ገጽ ፎቶግራፍ ለማግኘት ሞከርኩኝና አጣምረን ይሄ እንትን የሕክምና እርዳታ ቡድን እዤ ወደ መቀሌ ሄጄ ከዛ ስመለስ አንድ ፎቶግራፍ ፕሮፌሽናል እዤ አንድ ጥሩ ይህንን ታሪኩን የያዘ ፎቶግራፍ ገና ሰው የመጀመሪያውን ገጽ ሲያይ ምን እንደሆነ መጽሐፉ ውስጥ ያለውን እንድጠቅምና እንድጠረጥር አስቤ ነው የመጣሁት። ይሄ ፎቶግራፍ እንግዲህ የተነሳው በአውሮፓ አቆጣጠር 2015 ነው። እንግዲህ 5 ዓመት ሆኖታል። ምንድን ነው የምታየው? የት ቦታ? ቦታው ወንጪ ነው። ወንጪ የተወለድኩበት በጣም የምወዳት ቦታ ነች እና እኔ ብቻ ሳልሆን የምድር ቤተመንግስት አይነት ቤተመንግስት ሳይሆን መንግስተ ሰማያት ልናያት እንችላለን። ምክንያቱም በጣም ቆንጆ ውብ የያዘች ነች። እኔ ብቻ አይደለሁም ምለው አሁን ናሽናል ጂኦግራፊክ እንደተጠቀሰ አለ አንዳንድ ዘ ቤስት ቢዩቲፉል ቪውስ ኢን ዘ ወርልድ በሚል አንድ የአውሮፓ ቴሌቪዥን አንድ ቀን ሲያሳይ አንዳንድ ቦታዎችን ሲያሳይ እንዳጋጣሚ ወንጪን አየሁና በቃ አወቅኩት ወንጪ መሆኑን እና ተገረምኩና ተደሰትኩ። ምክንያቱም ወንጪ እንግዲህ ከአንድ በጣም ቆንጆ ከሚባሉ ቦታዎች አንዱ ነው የሚል ነው እና እንግዲህ ወንጪ ነው ወንጪ ባህሩ ጫፍ ይሄ እንግዲህ እንትን የቮልኬኖ ሌክ ክሬተር ላይ የተመሰረተ መንደር ነው። እዛ ጫፏ ላይ ነው የቆምኩት። ጫፏ ላይ ቆሜ እንግዲህ ምን ነበረ የፈለግኩት ፎቶግራፍ ውስጥ እንዲኖር እኔ እርግጥ እንግዲህ የኔን
هون سلنا بربت يكادو كمنا لبسين لبشة سرجيكال غاون مبارلة سرجيكال غاون أركي كوب أوبيريشن روم كوب أركي كذا ماسك هون ولو سومي أدرجو ماسك على أنا بركو كذا رجع زمان أنا برو عينت ليج وده سلامة تونو أكيد بعج وتات بعج زوجيد استيعوز نبعج نالكوتنا إشال الناس التين ناوصل كنا كف قات ناو ده زي وده في تسع كربات وده كتتا ملاس جمال ملاس النام ما سام جمال النا يعني قعد نجار أكيد فوتوغرافي ريستنتلي أنا سنا إسوان أكيد فوتو professional it was a photographer yes a photographer but am midenkeno getemanyu midenkeno siltana inde tsetat ko no ndo zindezi mitetwawoku abrachu ndezu aw batam adoptare gachu no mitmeslo aw ante nya na ante ne mainet ne simet tsamanya batam migerm dinkeno ሌላኛው በመጻፎ ውስጥ እንግዲህ እርግጥ የተወሰነው ንርሶ ተቅሰውልኛል የተወለዱበት በ1930ዎቹ በጣሊያን ወረራ ጊዜ አካባቢ እንደሆነ በመጻፎ ገልጸዋል ከአዲስ አበባ 150 ኪሎ ሜትር ርቀት ወንጪ ሃይቅ አካባቢ ምን እንደሆነ ነግረውናል አሁንም ቅድም አንስተውታል በመጻፎ ላይ مغبي حكابي عند جلصوت نغير الله بتام دس يالني ولاجوچاچن بغديتا يميستون ناتشو كنرسو يمنورسو يمايفاق ماننتاچن بلاو يقتلالو ايهي سيلو اني طرو ملكت يالات مسلوኛል بتلي زاري باهونو زمن زرن مسرات لا درغو يزمنو يهاغراچن چغر يميساتو بزو تمرتي نوروال بيي ياسبكوني ምክንያቱም እኛ ነን የምንለው የዘር ማንነታችን የተፈጠሩ እንጂ እኛ በመርጫችን ያመጣነው ባለመሆኑ ሁላችንም በዘር መጠላላት በዘር ለይቶ መዋደድ እንደማያስፈልግ በጣም የሚያስተምር ይመስለኛል ከዚህ አንፃር አስበው ነው የጻፉት ምን ይላሉ አው አስበ ነው ምክንያቱም ብዙ በአይደንቲቲ መባል ነገር አለ እንግዲህ በአይደንቲቲ ምክንያት ብዙ ሰዎች ይጣላሉ እሱ ከዛ አልፎ ደሞ ጦርነት ያደርጋሉ ሰው ይፈጃሉ ብዙ እንትን ብዙ ወንጀል ይሰራሉ በሱ እና አይደንቲቲ ማለት ምንድነው አንድ ሰው እኔ የዚ ጎሳ ነኝ የዚ ሀገር ተወላጅ ነኝ የዚ አካባቢ ነኝ ምናምን እንደምል ይብሎ ኮርቶ እንደዚህ በሱ ስም ኮርቶ ብቻ በደስታ መኖር ሳይሆን የለም እኔ ከሌሎቹ ይሻላልሁና በዚህ ስለተወለድኩ ብሎ ሌሎች ላይ ግፍ የሚሰራበት ሁኔታ የታወቀ ነው በማንኛውም የሰው ብሔር በየቦታው በየአገሩ በየገጠሩ በየከተማው የሚደረግ ነገር ነውና እሱ በጣም ደስ አላለኝም እና እኔ እንግዲህ ሰዎች እንድረዱት የፈለኩት ከየት ነው የመጣነው እንዴት ነው የተወለድነው ሰው ረስቶታል እንዴት ነው ተወለድኩ ብሎ ራስን መጠየቅ ብዙዎች አይጠይቁም ወደ ባዮሎጂ ስንመለስ አባት እናት ማንንም ሰው ልጆች አባት እናት ወርጦ አይደለም ኢምፖዝድ ናቸው እንዴት ነው አባት እናት ልጅ ወልዱት ልጅ ሲወልዱ ይሄን ለምሳሌ እኔም ተኩባላለሁ ለተኩም ባለ ልጅ ወልዳለሁ ወንድ ይሆናል ብሎ የወሰኑት ነገር አይደለም ምክንያቱም ችሎታም የላቸው ታዲያ እንዴት ነው የተወለድኩት እኔ ራሴ ብዬ ስመረመር አባቴና እናቴ አንድ ጊዜ 10 ጊዜ 100 ጊዜ 100 ጊዜ ያደረጉት ነገር የስጋ ግንኙነት አደረጉ ይሄን ያደረጉት ለምንድን ነው ልጅ ለማውለድ ወይ ማን እንደተወሰነ ልጅ ለማውለድ ሳይሆን በቃ ትንሽ ያንድ አፍታ ደስታ ለማግኘት ነው እንግዲህ ያቺ ነው ባለው እንግዲህ እቺ ፍቅር አፍታ ሰከንድስ ወይም እንትን ደቂቃ ወይም ሰከንድ ነገር ነች እነሱ ካደረጉ በኋላ እነሱ ጨረሱ ስራቸው ነው እንግዲህ እንዳጋጣሚ በአንድ ጊዜ ብቻ ሳይሆን ብዙን ጊዜ ስታቲስቲካል እንደምታወቀው አንድ ልጅ እንትን እንደፈጠር 300
ينتن يا سجاس قنونيات يسفل لقال يا يا سجاس قنونيات يسفل لقال إن أنا قعدت أبي كسوس بتو عدو بقى من تدرجة سلم ما يبالم عن قماش سلوج ناتشو إن قاميت سبارلو سبرماتوزويد يوند أوفيول يسات إن سو قماش سلوج ندقت أبي بقى يواعدو يواعدالو عنو يوندو سبرماتوزويد عند هذا اللو مليون ناتشو زاوس زرزرو ما شيء متنوع يتشامو عنو متو بقى تجازات جرانيال سجنانيو عند سلي فترالو يا شيء سلي نجراتك كفافلا تكفافلا ለሮቹ ዘደመሩ አንድ ሰው መምጣት ይሆናል እንግዲህ ምን ማለት ነው ይሄ እንግዲህ አባትናና ሳይመረጥ የትውልድ ቦታ ሳይመረጥ እንዳጋጣሚ እዛ የተወሰነ ቦታ ነው እንወለደው ሌላ ቦታ ልንወለድ እንችል ነበር እንግዲህ ይሄ ድንገተኛ ነገር ነው እኛ የወሰነው ማንንም የወሰነው ነገር አይደለም እና እሱ ማወቅና እርግጥ ከኋላ መመጡትን አባትና ታሉ ያገር ፍቅር አለ ሱኑሱ ሱኑሱን ያሰፋን በኋላ የጥሩ መኖርያን አይደስተ መኖር አንዲሆን ማድራ አንድ ነገር ነው ከዛ አልፎ እኔ እዚህ ምርጥ ነኝ እዚህ ስለተወለድኩ ከዚህ ቤተሰብ ስለተወለድኩ እኔ እንደኛ ነኝ ሌላው እንዳለ ነው ምርጥ ነኝ ሌሎቹ ብላሽ ናቸው ብሎ እንግዲህ ሴግሪጌሽን የሚያመጡት እሱ በጣም ምንም የባዮሎጂ ወይም የመንፈሳዊ እንትን መሰረት የሌለው ነው በጣም ትክክል ነው ደስ ብሎኛል ለዚህም ነው ያነሳሁት ማናችንም ብንሆን ወላጆቻችንን አልመረጥንም የተወለድንበት ቦታ አልመረጥንም ባህላችን የተወለድንበት ባህል አልመረጥንም ሃይማኖት አልመረጥንም ሃይማኖት በርግጥ አንዳንዴ ሊመረጥ ይችል ይሆናል እና በአብዛኛው በዚህ መሰረት ያደረገ ለይቶ የመፋቀርና ለይቶ የመጥላት ሂደት በሰው ልጅ ላይ መኖር የለበትም ነው በጣም ደስ የሚል ነው ይሄንን ትምርት የበርሶ አፍ እንዲሰማ ነው ለወደፊቱ ሌሎቻችሁ መጻፉን እንድታነቡ በዚህ አጋጣሚ ተቆማለሁኝ አሁንም በመጻፎ ጋር ተያይዞ እኔን እንደውም አሁን ለዚህ ፕሮግራም እንድጋብዙት ካደረጉኝ ሌላው በመጻፉ ከተቆሙት ውስጥ የእናቶን ጡት ከማጥባት ውቀት ጋር በተያያዘ ልጆቻቸውን አራርቀው የመውለድ ውቀት በአባቶ በእርጋታና በመመካከር ላይ የተመሰረተ የህይወት ፍልስፍና የነበራቸው እንደሆነና ሌሎችንም ነገሮች አንስተው ስለ ሀገር በቀል ውቀት ሳይንሱ በሰፊው ጽፏል በሀገራችን በአብዛኛው የተማረው ክፍል ደግሞ በየአካባቢው የነበረው የወላጆቻችንን ንውቀት እርባን ያለሽ ብለን ገፍተናል እርሶ ደግሞ እጅግ በጣም የካበተ ነው ልዩ ነው ልንማርበት ይገባል እኔ ተቀመኛል ብለው ጽፈውታል እስቲ ስለዚህ ነገር ምን ይጨምሩልናል እንግዲህ ከሁሉ አስቀድሜ ማናገር የምፈልገው እኔ እንግዲህ አሁን የደረስኩበትና የሆንኩበት ሁኔታ እንደዚሁ ከላ ነገር የመጣ ነገር አይደለም እኔ አካባቢዬ ይሄንን ሁሉ ስላዘጋጀና ጠንካራ የሆነ መሰረት ስለሰጠኝ ነው እና እሱን አረሳው አመሰግናቸዋለሁ እነሱን በማመስገንና በማንነቅ ነው እንግዲህ ስለ እነሱ ያላቸው እውቀትና ጥንካሬ ለመግለጽ የፈለኩት እርግጥ እናቴ እና አባቴ ትምህርት ቤት አልሄዱ መጻፍና ማንበብ አያውቁም ከአዶ ምንድነው የሚባለው በቃ ዶንኮሮ እና ምን እንደምልባል ነገር አላለም ነው አይገባቸው ይሄ አይገባቸው ምክንያቱም የሄዱት እነሱ የዋናው ትምርት ቤት ነው ሄዱ የተፈጠረ ትምርት ቤት ገብተው ታግለው ምን ብለው ሁሉ ነገር አውቆ መቼ እንደምዘምብ ያለቁ ያወቁ ያለ ሰዓት እንት እንደሆነ ያወቁ ሁሉ ነገር አካባቢው እንዴት መቼ እንደምዘምብ ሱን ሁሉ ያወቁ የኖሩ ናቸውና እሱ አንድ ነው ከዛ በኋላ ያብሮ መኖር ሳይንስም ነበራቸው እና እናቴ እንግዲህ 8 ልጆች ነበራት አባቴና እናቴ 8 ልጆች ነበሯቸው ሳያቸው እንግዲህ ከማየትና ከመመራመር ነው ያገኘሁት እያንዳንዳችን የ3 አመት ልዩነት የእድሜ ልዩነት አለ 3 አመት ምንም ማይለወጥ እኔ የምቀድመው 3 አመት እሱም የምቀድመው 3 አመት እንደዚህ ሆኖ 8ቱም ልጆች የ3 አመት ስፔስ ላይ ነው ተወለዱት ይሄ ጌዝ መጣ ስለ እንግዲህ ልጅ ሆኜ
مرارات أتلم نبر حكيم كون كوالا ناساينس كاتنا وولا سايو እንዴት ነበር የሚያሳድጉን እንግዲህ አንድ ልጅ ወለደል ሲወለድ በቃ ሁለት አመት ሙሉ ጡት እየጠባ ነው ገናቱ ጋር ተኛል ጡት እየጠባ ነው የሚቆየው ሁለት አመት ሲሆነው በቃ ጡት አለቀ ብሎ ያበሩታል ባለዱ ሂድ ወደዛ ብሎ በቃ ወደ እንትን ራሱን እንዲችል ያደርጉታል እንዳጋጣሚ ካንድ አመት በኋላ ሌላ ትወለዳል ይሄ ታዳም ወርግት እንትናል እንትናለው ምክንያት አለው ወርግት በሳይንስ መረዳት ይቻላል አንድ ጡት እና ጡት ተጣባ ሆርሞን አለች ኦሲቶሲን የምትባል ሆርሞን ያቺ ከእንትን ከሃይፖፊዝስ የምትወጣ ሆርሞን ነች ያቺ ሆርሞን ኮንትራሴፕቲቭ ነች እንትን ወሊድ መከላከያ ነው ኮንትራሴፕቲቭ ነው እና የምትጣባበት ጊዜ ልጅ ልትጸንሳችልም በምንም መንገድ እና እሱ ነው እንደ እሱ አድርጎ በጣም ተረዳች እሱ ብቻ ሳይሆን የመጨረሻው ልጅ ስወለድ ስሙን ምስጋናው አለችው እና ለምንድን ነው ብዬ በኋላ ሲመራመር በቃ የመጨረሻ ልጅ መሆኑ በቃኝ ብላ ምስጋና ሰው ነበር እሱ እንግዲህ መጽሐፍ ማንበብ አይችልም ግን ችግር የለም እንደፈለገ ለሁሉ ብዙ ሰዓት ዲስኩር ማረግና ማናገር ሰው ወቀየ ምናገሩ ሁሉ እየጠባ ምሰማው በጣም ግሩም በግጥም በይዞ ብዙ ነገር የሚያወራ ነበር እሱ ነው በሱ ላይ ደግሞ ትምህርት የሰጠዋል ለኛ ለልጆቹ ብቻ ሳይሆን ለአካባቢው ለጎረቤት ልጆች ሁሉ ምን አይነት ሰው ከሰው ጋር እንዴት መኖር እንዳለበት እሱን በሰላም መመከባበር አንድ ቀን እጅ አንስቶ ልጆቹን መደብደብ የሚባል ነገር የለም ከእናቴ ጋር ተጣልተው አቁም እሱ ሁሉ እንግዲህ ትልቅ እንትን ነው የኑሮ ፍልስፍናና ያደገ ነው አሁን እንግዲህ በእድሜም ገፋ ሲል እሱ ከሱ አልፎ ደግሞ አያቶች አሉ አያቶችም ራሳቸው እማጣበታለሁኝ እንደውም እሱ እኔ አሁን እንደውም ያነሳሁት ወላጆቹን ያነሳሁት እንደመነሻ ነው እንጂ በየእያንዳንዳችን በየአካባቢያችን በየወላጆቻችን ይሄ ውቀት ነበር ግን ሀገራችን የትምርት ስርዓቱ ዘመናዊ ምንለው በቅንፍ ውስጥ ዘመኑ አይመስለኝም ዘመና መጣሽ ካላል ነው በስተቀር ይሄንን ውቀት ግን የሚረባ አርጎ አለመውሰዱ ምንድነው የፈጠረብን ትልቅ ስተት ነው ይሄን አለማስተዋልና ለብዙ ጄኔሬሽን እንዲደርስ አለማድረግ ትልቅ ስተት ነው ምክንያቱም ይሄ እንግዲህ አካባቢው መጻፍና ማንበብ ስለማይችሉ ያላቸው ስልጣኔና ሲቪላይዜሽን ኦራሊቲ ኦራል ነው ከቃል ወደ ጆሮ የሚሄድና እሱን ከአባት ወደ ልጅ ከልጅ ያደረሱ ነበር የመጣው እና እሱ ምን ኃጢያት እሱ ተፈቆ እሱ ማለት ማንንም አላዳመጣቸውም ሽማግሌዎቹንና አንድ ጻፊ አለ የማሊ ጻፊ በጣም ወደው አማዱ አምፓቴባ ይባላል ቦታ ተቀሽዋለው አንድ ሽማግሌ ሲሞት የመጽሐፍ ቤት መቃጠል አይነት ነው that's library that burns እሱን እኔ በጣም ነው ምነካኝ ጥክስና ይሄንን የድሮቹን አለማዳመጥ ብዙ ዕውቀትን ማጣት ነው ምሎ በጣም ያሳዝናል ይሄ ነው ሁላችንም በሀገራችን በጣም ያስቆጨን ያለው ያለ እድሜያችንም ያስረጀን
ያለው ይሄ ቁጭትና ይሄ ስሜት ነው በጣም ነው ማመሰግነው መቼም ይሄንን ውቀት የበለጠ ደግሞ የሚያጠናክርልን አያቶ የናቶ አባት ጋር እሳቸውን ሲያገለግሉ ብዙ ውቀቶችን ይናገሩት ነበር በመጽሐፉ ላይ በጣም ገልጸውታል በጣም ገርሞኛል የወላጆች ውቀት ምን ያህል ሳይንሳዊ እንደሆነ ለማስረዳትም ለማስተማርም በጣም የሚያስችል ነው ለምሳሌ አደን ላይ አደን ሲወጡ እነሱ ትልልቅ አውሬዎች ሲያገኙ ፍርሃት ማስወገድ እንደሚያስፈልግ ከተያዩ በኋላ መሮጥ አስፈላጊ እንዳልሆነ በቁመት ደግሞ ትንሽ በርከክ ብሎ እንዲያዩ ማድረግ አስፈላጊ እንደሆነ አይን መስበር ከተያዩ በኋላ አይን መስበር አስፈላጊ እንዳልሆነ ለማጥቃትም ከመጣ ደግሞ ግራቀኝን ግራ እጅን ማስቀደም አስፈላጊ እንደሆነ እንደዚሁም ደግሞ ምንም እንኳን አውሮች ትልልቅ ቢሆኑ የራሳቸው ደካማ ጎናላቸውና ያንን አስቀድሞ አውቆ በዛ እንዲህ አይነት ሳይንሳዊ ዕውቀቶች ዛሬም ሳይንስ ይሆኑ ግን አያቶ ለርሶ ነግረውታል አሁን ደግሞ ይሄንን ነገር ደግሞ በሳይንስ ያቁታል ምን ይላሉ ስለዚህ እኔ አደንቃለሁ እንደገና እንግዲህ አመደም እንደነቅ ነገር ነው ይሄ ደግሞ ዝም ብሎ ተረት አይነት ነገር አይደለም ያወራልኝ አያቴ እየኖረበት ነው አደን ሄዶ ነበር ወደ ደቡብ ሩቅ ሩቅ ሄዶ ሳምንታት ከጓደኞቹ ጋር ሄዶ ያደነበት ጊዜ ነውና ያኔ እንግዲህ ጥንካሬን ለማሳየትና ደፋርነትን ለማሳየት እንደሱ አይነት ያደርጉ ነበር እና ትልልቅ እንስሳትን ለማሸነፍ ችለዋል ዞን እስከ ማግደርስ ብቻውን ባንድ እንትን ጦር ብቻ የገደለበትን ቴክኒክ አውርተዋል ከዛ ደግሞ አካባቢው እንግዲህ ደን ውስጥ ያገኛቸው የዱር አውሬዎች እንደ ነብር አይነት ስኖ እንዴት ለመታገል እንደቻለ ነገረኝ እንግዲህ እሱ ያኔ እሱ የነገረኝ ነው ግን በሳይንስ ስታይ አሁን ለምሳሌ ትንሽ ነገርን ውሻን ሰለ ውሻ የዱር አውሬ ሳይሆን አሁን ኢትዮጵያውያን ብዙ ኢትዮጵያውያን ውሻ ይፈራሉ በጣም አስገራሚ ነው የምፈሩት ለምን እንደሆነ አላውቅም መኪና መጋጨት አይፈሩም ግን ውሻ ሲያዩ ይፈራሉ ደህና አንድ ውሻ ሲፈሩ ምንድነው የሚደረገው ውጭ ነው የሚሉት ውጭ ማይ ውሻ ይሮጣሉ ምን ይላሉ ውሾቹ ግን ገና የምፈራውን ሰው ካልሆነ አይነክሱም ምክንያቱም አንድ ሰው ፍርሃት ሲያመጣ አንድ ሆርሞን ይለቃል ያ ሆርሞን ሽታ አለው ያን ሽታ እንስሳቱ ይሰማቸዋል እና ደካማነትም ነው ያሉ እንትን ይፈራው በሱ ነው የምነግሱት ብዙ ሰዎች ልጆች አሁን ትልልም ልጆች ባለው ለሰንት ምናምን ውሻ ሲያዩ ድንጋማ ወርወር ነው ምክንያቱም ይፈራሉ ገና ሳይሆንና ብዙዎቹም ይነከሳሉ ደግሞ ምክንያቱም ፍርሃት ስላላቸው እኔ ውሻ ነክሶኝ አያውቅም ይሄንን የአተን ታሪክ ስለ ያስኩኝ ውሻ ሳይ በቃ አንከሰከሰ ማየት ነው በቃ ማየት ነው ደግሞ ነብር ላይ እንዴት ነው ያለው አንድ ነብር ስመጣ እንግዲህ ነብር ስጋ ምበላ ነው ሰው የሰው ስጋ ካገኘ ቆንጆ ነው በቃና ለማጥቃትና ለገለው ለመውላት ይፈልጋል እና ምን ማድረግ አለብን አለ በቃ ነብር ስመጣ የትልቅነት ወይም ትንሽነት እንትን ምልክት ማሳየት የለብንም እኩልነት ማሳየት ያስፈልጋል እኩልነት እንትን በተለይ በርዝመት ምናምን ሲሆን ሰው እንግዲህ ሁለት እግሩ ላይ ቆሞ ረጅም ሆኖ ሲታይ አስፈሪ ነው ለእንትኑ እና ይሄ በዛ ምክንያት ያጠቃል ምክንያቱም ተጠቅቼ ልጠቃ ነው ብሎ እና ግን ምን ያደርግ ነበር አያቴ እንትን ጉልበቱ ላይ እንትን ጎመስ ብሎ የራሱ ፊት የራሱ ጭንቅላት በእንትኑ ነብሩ ጭንቅላት ሌቨል እንደሆነ ያደርገዋል ከዛ ደግሞ ከሮጥክማ ምንም እንትን ያባረው ይነክሳል ከኋላ በቃ ቀላል ነገር ነው እና በቃ በምንም ጊዜ አይን ለአይን እንትን አለመሳትና ቀጥታ አትኩሮ ማየት እና ሁለቱ ብታያሉ በተወሰነ ጊዜ ነብሩ በቃ ምንም ተስፋ የለውም ብሎ መንገዱን ይሄዳል ነው እኮ ይሄ እውቀት እንግዲህ የአያቶች እውቀት የትም አልተጻፈም መዘንጋቱ ይሄ በዘመናዊ ሳይንስ በዘመናዊ እውቀት
ይሄ ርባና የለሽ ተብሎ መዘንጋቱ ብቻ ሳይሆን ስም የማጥፋትም ዘመቻ የሚደረግበት መሆኑ ምን ያህል ችግር እንደሆነ እንዲያሳዩልኝ ነው። በርሶ ቋንቋ አሳዛኝ ነው። እንግዲህ ለምዚ ነው መጻፉንም መጻሙ ውስጥ ይሄን ሁሉ የተከስኩት። ምክንያቱም እውነት ነው፣ የውሸት ነገር አይደለም። የተረትና ዝም ብሎ ቢልቦለድ ነገር ሳይሆን በሳይንስ ላይ የተደገፈ ነው እና ለጠቃሚ ነው ለሙቀትና ለማንኛውም አንድ ሰው ይሄንን ደሞ ይሄ ሲምቦሊክ ነው፣ ምሳሌ ነው። የአውሬ አልን እንጂ ከሰው ከሰውም ያለው ግንኙነትና ዝምድና ከሱ ጋር የምትወዳደሩ ናቸው። በጣም እንትን ጥለኛ የሆነ ሰውና ሊያጠቃ የሚፎክር ሰው እንዴት ነው እንትን የሚባለው? ዝም ብሎ እሱ እንዳደረገው ሳይሆን ዝም ማለት ብሎ ማየት፣ አትኩሮ ማየት፣ ለምን እንደዚህ ታደርጋለህ ማለት፣ እንደሱ ራሱን የተዘጋጀበትን የማጥቂያ እንትን መንፈስ ይቀንሰውና ጥልን ይቀንሳል። እሱ ይሄ እንግዲህ ብዙ ነገር ላይ ብዙ ሶሳይቲ ላይ አፕላይድ የሚሆን ነገር ነው። እና ይህንን መጻፌ እንግዲህ እንዳይረሳ ነው። እኔ እስካሁን የትም አላየሁትም ነበር፣ ለዚህ ነው ያሰፈርኩትና ሌሎቹ ቢያስቡት ቢመራመሩ ያገኛሉ። ከእኔ ያልጻፍኳቸው ብዙ ሌሎችም ነገሮች ይኖራሉ እና ሁሉም ቢመራመርና ይህንን ሪሰርች ቢያደርጉ በጣም ጥሩ ነበር። በጣም ነው ማደንቀው መጻፎ። ለዚህም ነው ደጋግሜ አንብቤ እርሶንም ለማግኘት በጣም ፈልጌ ተሳካልኝ። ሌላም አሁንም ዞሮ ዞሮ መጻፎን አንብቤ ነው አሁንም ሌላ እንደው ማሳያ የሀገር በቀል እውቀቱን በመጻፎ ውስጥ ከዘረዘሩት ነገሮች ውስጥ የአባቶ የዘር ሐረግ እስከ ጎሳዎ ድረስ ወራቤ ወይም ወራቡ ወይም ጨከኒ ድረስ 13 ግንዶን አባቶ በቃል ባስረዳዎት መሰረት እርሶ ይዞ አሁን በመጽሐፉ ላይ አሁን እዚህ እንደሚታየው ከአንድ እስከ 13 ግንዶን ዘርዝረዋል። ይህ ሳይንስና እውቀት የተማረው ክፍል እንደ ተራ ነገር ቆጥሮት ከጥናትና ምርምር ጋር ምንም ሳይያያዝ እስካሁን አለ በሀገራችን። ግን ለብዙ ማህበራዊ ሳይንሶች የህዝብ በተለይ በሶሲዮሎጂ እንደምናየው የሰዎች የህዝቦች ማህበራዊ አደረጃጀትን ለማጥናት የህዝቦች የእርስ በርስ ግንኙነትን አንድነትን ለማየትና ለማጥናት እጅግ ብዙ የሚረዳ ጉዳይ ነበረ እና ይሄንንስ ከዚህ አንጻርስ እርሶ ምን ይላሉ? ይሄንን አይተውት ነው ማህበራዊ ፋይዳውና እሴትነቱ እስቲ እንዴት ይገልጹታል? ቅደም ተከተል እንግዲህ የኔን አባት አያት ሁሉ ነገር ለማስፈር ያደረኩት የወሰንኩት መጀመሪያ ከመስማት ነው። እንግዲህ አንዳንዱ ነገር በኦራሊቲ እነሱ የሚያወሩትን ከየት አባት ይሄ አባት የኔ አባት ይሄ ነው ያት እንደዚህ ስሉ እንግዲህ ወደኋላ እስከ ርቆ ለመሄድ ይቻላል ሲባል ይቻላል ወይ ብዬ ስጠይቅ አዎ ብሎ ሲዘረዝሩልኝ አንዳንዶቹን በጽሁፍ ጻፍኩት፣ አንዳንዶቹን እንደውም በቴፕ ሪኮርደር ቀድቼ እንግዲህ የነበረ ነገር ነው። ያኔ ለምን እንደምጠቅም አላቅም ነበረ። በኋላ ነው ጥቅሙ የገባኝ መመራመር ስደርስና ከየት እንደመጣን ማወቅ። ይሄ እንትን ስራችን ነው እንግዲህ። ስራ አለው ሁሉ ሰው እንደ አንድ ዛፍ ያለ ስር ከላይ ያለው ዋጋ የለውም። እና ስሩ የት ነው ስሩን የሰደደው እስከ የት ነው ስባል እሱን መመራመር ስለፈለግኩ ነበረ። አሁን 13 የኋላ ወገኖችን ስጽፍ ያየሁት አስገራሚ ነው። እኔ ወደ አሁን ባለንበት የጎሳ ሁኔታ ሁሉ በጣም ምንም ጀስቲፊኬሽን የሌለው ነገር ነው። ምክንያቱም እንግዲህ እንደመሰለኝ እንትኑን የመጀመሪያውን የጀመረው 13ኛው ወደኋላ ስንሄድ ጨከኒ የሚባለው ሰውዬ ጉራጌ ነው። ከጉራጌ ሀገር ነው የመጣው። እዛ ኦሮሞ አካባቢ ገባ። ከዛ ካሉት ምናልባት እንግዲህ ኦሮሞ ወንጪ ደግሞ አማራዎች አሉ። ከነሱ በመዋለድ ቀስ በቀስ መጣ።
عندما يودوا سموتشو راسو يعلو زلاي من المعلومات اللي لا تشونا برو أنا مست أنا معلومات كذا كسرنا سمعت كسرنا برو علو مسلموتش نبرو يقولوا نجر إتايا كسماتشو كسماتشو نا بتأمن تن بزوج هابت مية متانو يو كتابت يو كتابت نا من بزوج تن كتنش يكسم بيتا الناس اللي عندهم مساف سون أنقدي كام تتو هي أنقدي نيا درسنا بتن በጣም ደስተኛ የሆነ ሶሳይቲ ያደረሱን እንግዲህ ከካዋላችን ተጥሮ በስንት ጦርነት ነበረባቸው ሽፍታ ነበረባቸው ሱን ሁሉ አልፎ እንደምንም አንድ ላይ ሆኖ ልጆች ወልዶ አስተምሮ በቃ እንትን ያደረሰን በደረሰ ደረጃ ያደረሱንና እሱ መረሳት የለበትም።